كلاب እየሰራ የሆነ ገጠመኝ አለ ሬዲዮ ላይ ዘፈንህን ሰምተህ እስቲ የሆነ ነገር ምንድነው ገና ሮሃ የሚባል ቤት ነው እየሰራ የነበረውና ዘፈኑ እኔ የዘፈንኩ መድረክ ላይ ተከፈተ ኤፍኤም 97 ትግስት አስፋውነች عربنا أفريكا جاز كعاش ملاتو أستاذ كعاش سرالن با نا تكفت ما تعالى إني يزفن كنا بيبي نميلين جو جيس لنا بركو بيبي لين يلا نا بيبي بيبي زفن تكفت من عم نعلو ريديو لا يزفن سيلو يعني أودينس هلا كاستمر كل وقت شيء سرونه نا ب يا كهلا باكستي جالل باكستي بمسكوتوني نقربي بيبي بيبي زفن تكفت FM لا سيلو ما كنت إيه ورركو لما سمعت مالت يوم جم مراك زينو بريديو دمس إيه مسامع منامن خزا سماو دسالة منامن ملش اللي زافن سلت ورركو يا منقل لي سألو تدر نبرة أنا بزاي سألو تدر عند نيو تشالو يزافن ودتدر لي دمو أبا بكفني هادقو مبالاهون اللي مبهي وطال يرحمو نا عارف كزين برا مندنو مازر مولو نس أنا ستان يا سادة كتشن نا تدق فن برا نا نقات مي بالك باب مسرات زان نقات اسم جم مراني ثياتر نبر مسارا زفن على نبر مسارا ونا يهونا كزي عند جواتها تا لجواتها تا دراما مسرو سوي زفنو زفانيش دمو دراما سرو تباله يوم نكبر بعلى تشينغزي كذا يعني نيني زفنكو يا تورو ستادسن تنش موسيقى نيا تبلو منامن تفاتني يوم قالا منامن بومبو فكريش منامن سارا نبر يا تورو ستادسن زفنكو زاب برنامج ولا كذا بقى بس زفاني نتم ما قلت لا لا بتوالكون تياترونم زفنونم اسكتالكو تدنيش انغورا غور بتاستا وصل لا تزتا يا تيرو ستادسنو يا غوني بلا ما غير سلانشي ملنا غير اي غولم اي الكم جراشيم سيغاغري وي بالا قومكو ሞዶ ዘፈን ነበር እንዴ አየና ጩጬንሽ ጩጬንሽ በጣም በሻይ ሳውን ነው የምትገቢው ምናምን አለ ከፈለክ ችግር የለም በሻይ ቅጠል ሂሳብ አስገባኝ ችግር የለም አልኩት እንኳን በሻይ ሂሳብ አይ መጀመሪያ መስራቱን ነው የፈለኩት ገባሽ 50 ቁጥር ባስ እስከ ዛሬ አረሳት ባለ ሁለተኛ ነው 50 ቁጥር ባስና እንትን ጌታ ነሱፍ ጌታነ ሱፍ ግን መጀመሪያ አልተዋነነብኝም ነበር ዘፋኞቹ መጀመሪያ አልባነነብኝም ነበርና እንዴት ተዋነነብኝ መሰለሽ በሁለተኛ ቀን ላውንደሪ ያስገብቼው ስመጣ ለካ እንደዚህ ቆማል ታቀልሽ እስከዛሬ ድረስ ለምን እንደሚቆም አላውቅም ከዚህ ከጀርባው እንደዚህ እንዳሞራ ክንፍ እንደሚቀጥላልና እቺ ነገር አምባሳደር ነች ጌታነ ነሽ ተባልኩኝ ታባነ ነበር ዲምቢ ለዲምቢ ቪዲዮ የሚያምራል አንድ ቆንጆዬ ካራክተር አለች ጻንና ምስሉን ራሱ የኡነት በልጅነት የኡነት የተደረገ ድራማ ነው የሚመስለው ራሱ ክሊፑ እና ስለሱ ትንሽ ብናወራ ምክንያቱም የሁላችንም ያደግንበት ዲምቢ ለዲምቢ ያደግንበት ሁላችንም ጆሮ ውስጥ ያለ ነገርን በቆንጆ አርገህ ነው ያቀረብከው ስለሱ እንዴት እንደሰራኸው እንዴት እንዳሰብከው እነተኛ ገጠመኝ ካለህ ብትነግረኝ ደስ ይለኛል። ዲምቢ ምንድነው መሰለሽ አለማየሁ ይባላል ገጣሚውና ክለብ እየሰራሁኝ እንደነገርኩሽ እኔ ከልጅነትም ጀምሮ ነው ዜማ መሰራው ብየሻለሁ ሌላው ደግሞ ለየት ያሉ ነገሮች ደስ ይለኛል። በቃ በተፈጥሮ ለየት ያሉ ሐሳቦች ለየት ያሉ ኢሹዎች ምናምን ደስ ይለኛልና ግጥሙን አምጥቶ አሳይ እና እንዴት አሰብከው ስለው ህፃናቶቹ የሚሉት ይሄ ዲምቢ ለዲምቢ ዲምቢ ኖራ ትርጉም የለውም ታውቂያለሽ ቃልነቱ እና
ቃልነቱ ትርጉም የለውምና ወደ ፍቅር አመጥቼ ቢያንስ ሴንስ እንዲሰጥ ፈልጌ ነውና ደሞ በተለያዩ ሀገራቶች ይጫወቱታል የሚገርምሽ ነገር አዎ አሁን አፋር ምን ጫወታ ይጫወቱታል አዎ እንደዚህ እንደዚህ ብቻ በየሀገሩ ይጫወቱታልና አሪፍ ነው በሰራዋለኝ ከዛ አየሁትና እኔም ዜማ ሰራውለት በቃ ያላህ ነገር ተወደደ እኔ አሁን በራሴ የሚጭርብኝ ጥያቄ አለ አዳማ ሞቃት ሀገር ነው ከክረምት ጋር ቅርብ አይደለም በያስባለው እንዲው በሩቁ አንተ አሁን ያዳማ ልጅ ስለሆንክ ለኔ ማስረዳት ትችላለህ አሁን ሀረር ብትለኝ መግለጽ ይችላል ወይና ደጋ ነው ክረምት አለው ክረምቱን ባህረር ብዬ በላሁን እኔ አሽዋ አገመሬቱ አሽዋ ስለሆነ ውሃ ወደ ስር ስለሚሰር ልክ ዝናብ ቆሞ ወክ ስታረግ አሽዋው ኩሽ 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 ሲል ቢዘፈንለት ራሱ እንትን ትላለና አሁን እንደዚህ አንተ ስለአዳማ ንገረኝ ተመሳሳይ ነው ናዝሬትም እኮ ሞቃት ነች በጣም ሞቃት ነው እንደ ሀገር በጣም ሞቃ ባይሆንም ግን ምን መሰለሽ ዋናው ሪዝኑ ክረምቱን በናዝሬት ቢየሳስብ ክረምት ላይ የተለያየ ሰው ለረፍት ይመጣባታል ለምን ይመስልሻል መሰለሽ ዝናቡ ራሱ በቀጠሮ ነው የሚዘንበው ልክ 12 ሰዓት ወይ 10 ሰዓት ተኩል ወይ 11 ሰዓት ምናምን ይዘንብና 12 ሰዓት ላይ አየሩም ያምራል ሊመሻሽም ነው ዝናቡ ደግሞ ይዘንብና እንዳለ ይመጣዋል አፈሩ አባራውም የለም እና ደሞ የሚመጣ ሰው አለ ብዙ ለረፍት አስቢ አዳዲስ ፍቶች ይበዛሉ አዎ በቃ ደስ ይላል ያምራል እሺ በዚህ ጋር በቆሎ አለ በዚህ ጋር ንፍሮ አለ ጥላጥላውን ጥላጥላውን በዛ ላይ ረፍት ነው ትምርት የተዘጋበት ሚክዘጋበት ወቅት ነው እና ልዩ ድባብ አላት ክረምት ላይ አው ሚግራዋና የሚባል አለ እዛ ይርነዋኛለን ምን ሚግራዋና ምን ያዋና ቦታ ነው አው ውሃ ኢዘ ሲዘምብ አው እንደ ኩሬ ነገር አለ ኦኬ ቋሚ ያልሆነ ቋሚ ያልሆነ ደሞ ክሊፑ ድራማ ነው የሚመስለው ጊዜውን ይገልጻል ለምሳሌ ክሊፖች ላይ በጋሪ ፈረስ ይሄ ሲሄዳል ያው ስፈልጋት በየሰፈሩ በርግጥ ይሄኛው ምስል ከሳሽ ነው ክረምቱ በናዝሬትም በጣም ምስል ይከስታል የክረምቱን ድባብ በደንብ ያሳያል ከዛ ወጪ እኔ ክረምት ክረምት የምትመጣ ልጅ የነበረሽ አሁን ላይ ያጣዋት ልጅ መሆኗን በየሰፈሩ ሰፈር ስጠይቅ ነው ናዝሬትን ሰፈር ናዝሬትን እየጠየቅኳት በየሰፈሮች እየጠራሁኝ የታለች ነው ክረምቱ በናዝሬት በነገራችን ላይ ኢንሻአላህ አሁን ካሴቴ ላይ ያኔ ክረምት ክረምት ፈልጊ አጣዋት ልጅ አለች አሁን እኮ አግኝቻት ነው አላግኝቻት ታገኘች እንዴ አግኝቻት ሰራ የሆነ ጊዜ ተጠይቀህ እንዳልተገኘች ተናግረህ ነበር ከዛ መጣልኝና ሐሳቡ አግኝቻት ሰራ ምገርምሽ ደሞ እንዳጋጣሚ ሆኖ አዳማ ላይ አይደለም ያገኘው ሌላ ሀገር ሚስተር ነው ይሄ ነገር አይ ሚስተር ነው ሚስተር ነው ብዙ ጊዜ አገርን የሚገልጽ ዘፈን መምጣ ብዙ ጊዜ አገር ላይ ምናምን ስትሰራ እነተኛ ታሪክ ነው ከበፊትም ጀምሮ የሚሰሩ ስራዎችና ይሄን አጋጣሚ ሳገኝ አንተን ልጠይቅ ብዬ ነው ብዙ ጊዜ ስለ አገር እንዲያዚ ቦታ ተወልጄ ለምሳሌ አዳማ ስለ አውራምባም የድሬ ልጅ ነቼ ከዚራ ስለ አገር የሚሰሩ ዘፈኖች ላይ አንድ የፍቅር ካራክተር ይገባል ለምንድን ነው ላለሁኝና ምናልባት ግጥሙን ስትጽፍ እነተኛ ታሪክ እነት ያልቃል ሊሆነ ቦታ አይደለ የፍቅር ካራክተር ከቶ የፈለገ ቦታ ለመውሰድ ለአስፍቶ ለመግለጽ ለምንድን ነው ላሉ ሁሉ ምንድን ነው እንዳዋዛሽ ነው ደረቅ አይነት ትንታኔ እንዳይሆን ለምሳሌ ፓናል ዲስከሽን ወይ ስብሰባ ላይ አሁን እኔ በጣም ግስጥ ብሎ የሚያወሩ ሰዎች ቦሪንግ ነው የሚሆንብኝ በማል ጨዋታ ጣል ያስፈልጋል ገብቶሻል አይደል ሰዎችን ሁሉም ያዋዛሽ በነገሮች የሆነ ነገር ያልሽ በመሃል እየመጣሽ ምናም ካልሆነ አሰልች ነው የሚሆነው እና ስለ ሀገርም ሲሰራ ለምሳሌ አንድ ካራክተር ብትገባ እሷን ይዘሽ ሀገርም ያሰብሽ እንደፈለክሽ ሌላው ደግሞ እንደፈለክሽ በፈለክሽበት ወይ ማስኬድም ትችያለሽ ኦኬ ከዛ አንጻር ይመስለኛል አውራምባ የሚለውን ቀድሜ ዝም ብለህ አውራምባን እንዴት እንደሰራኸው ስለሱ አስቲ አብራራልኝ ትንሽ ሰዎችም ቢያቁት እሺ
አውራምባ እንደመሰለሽ ዲምቢ ወጣና እንግዲህ ፈመስኩ አዎ እ ፈምስና የሚባለው ነገር ትንሽ ደረሰኝ እና ጋሻው ይባላልና ግብዣ አረጋል ዘፈነ ጥሩ ነውና እስቲ ባህዳና ባህዳርናና ትንሽ አረፍ ብለ እዚህ ያሉት ሰዎችንም ተዋውቀ ተመለሳል ተባልኩ ግብዣ ተደርሶኝ ማለት ኦኬ ሄድኩኝ በወቅቱ ፓፒረስ ሆቴል ትልቁ ሆቴል የነበረው በኔ በሄድኩበት ወቅት ፓፒረስ ነበር ፓፒረስ አረፍኩኝ ከዛ አንድ ትልቅ ሰው ላስተዋውቃለኝ ይሻልኩትና ማንንም ቢያስተዋውቀኝ ጥሩ ነው ኑረዲን ኢሳን ኑረዲን ኢሳ ደግሞ እንዳጋጣሚ እኔ በቲቪ ምናምን አከታተለው ነበር ሞደው ጻፊ ነውና ቁጭ ብለን ሆቴል ውስጥ ያወራን ምናምን ስለ አውራምባዎች ነገረኝ ደስ አለኝ በጣም መሰራት እንዳለበት አመንኩ ከዛ ጻፍ ተባለ ጻፈን ዜማውን ሰራሁት መጨረሻ ላይ እንደተገኘው አልኩሽም አልበሜ ላይ አዎ መጨረሻ ላይ ከተገኙ ስራዎች ነው አዎ ሰንተኑ ለአልበም ውስጥ አዎ ከዛ ተካተተ ማለት ነው ከባህር ዳር ስመጣ አዎ ግጥሙ አልቆልኝ ዜማውን ይዤ መጣሁ ሰራሁ እና ደሞ እንዳጋጣሚ ሆኖ ዶክመንተሪ እንኳን ተሰራላቸው ነበር ቲቪ ላይ ከኔ ዘፈን በኋላ ነው እነሱ ፖፑላሪቲ ከዛ በኋላ ዶክመንተሪ ተወሰነ ተሰርቷል ግን ያው ከዛ በኋላ ነው ማለት ነው ከዛ በኋላ ከዛ በፊት ተሰርቷል ተሰራል አዎ ቆንጆ ስራ ነው እሱም ተወዷል አዎ በጣም ተወዷል አሪፍ ስራ ነው ደሞ ዶክመንተሪ ከተሰራ በኋላ ራሱ በደንብ ድጋሚ ሁሉ እንትን አለ ጋይዝ ምራንም አግኝቻቸዋለሁ እንጂ አሁን 50ኛ አመታቸው ሲከበር አዎ ክብር እንግዳም ነበርኩ ሳቸው ራሳቸው ነው አዲስ አበባ ድረስ የመጡት እንዴት በህይወቴ ደስ እንዳለኝ ብታይ አዎ ሎሚ ከለር አዎ አይሻና እንዴ መልካም ስራ መስራት ማለት የነፍስሽ የሚፈቅደው ነገር መስራት የሆነ ነገር ጠብቀሽ አይደል አንዴ አለ ታሪካዊ ስራ ነው ደግሞ ትክክለኛም ስራ እንደዛ ነው ብዬ ነው ማምነው ይሄ ጠርዝ ዘሽም አይደለም መስራት ወደ ሸገር ስራ እሺ እሺ ሸገር ዘፈነ ጊዜን ይገልጻል ፍቅርን ይገልጻል ትዝታ አለውና እሱ ዘፈን እኔ እንዲሁ ስሰማው የድሮ አዲስ አበባን ምን እንደነበር አሁን እንዴት እንደሆነ ድሮ ኑሮ እንዴት እንደነበር አሁን ምን እንደሆነ ሁሉ ነገር ይገልጻል ስለሱ ዘፈን ብትነግረን ብንጫወት ስለሱ ዘፈን ደስ ይለኛል አሁን ላይ ያሉ ጻፊዎች ሊሪክስ ጻፊዎች ብዙዎቹ ማጋናና የሆነብኝና በዛም ደስተኛ ነኝ ለነግርሽ ብዬ ነው ብዙዎቹ ከኔ ጋር ነው የጀመሩት ረባከ አዎ ወንደሰን ይሁን ናትናኤል ግርማቸው አሁን ደሞ ኡልፋግድ ፍሬዘር አሁን ላይ ያሉ አሪፍ ጻፊ የሚባሉት እናለ ከኔ ጋር ነው የጀመሩት ለመጀመሪያ ጊዜ ምን ወዳለው መሰለሽ ግጥም በጣም አከብራለሁ ስዕልም በጣም ወዳለሁ የስዕል አድናቂ ነኝ በጣም የስዕል እንደውም አድናቂ ከሌሎቹ በተለየ የስዕል አድናቂ ነኝ አሪፍ አሪፍ ሰዓሊዎችን ወዳለሁ እና ናትናኤል ግርማቸው ነው ለመድብል ነበር መጀመሪያ ጫፏን አዋስተውሳለው አንቺን ያየውለታ አባቴ አላረጅም ለናትሽ መቋሚያ ምርኩዛል ተበጀም አንቺን ያየውለታ ፉቅ እንደዚህ አልበዛም ከተማዋል ሰፋም አዋስተውሳለው ገርጂ ገጠር ነበር አልሰፋችም ሸገር ሚለው ብቻ አነበበልኝ ከዛ በኋላም ልጅ ግጥሞች ነበሩት እንዴው ቺም ብቻ ልክ እኔ ግን የቀረችው ልቤ ውስጥ መጀመሪያው አነች ከዛ በኋላ ወደ ሌላ ዳይሜንሽን ማምጣት እንዳለብኝ ገባኝ አሁን መተያቸውን ቶፒኮች ማንሳት እንደምቻል አገብተን የኑሮውንም ነገር መከተት እንደምችል ትልልቅ ኢሹዎችን ማንሳት እንደምችል ምናምን ገባኝና አዝማቿን ብቻ ይዘን ከዛ በኋላ ነው ዜማው ሲሰራ ሌሎቹ ወግ ንያዙ መተንተን ይጀምራል ዛሬ ላይ ቆመህ ነው ትላንትናን አብራው አሉ ባልና ሚስት ያው አብራው አሉ አርጅተው እና ዛሬውንም ስለሚያቆት የትላንቱንም ስለሚያቆት እንትን እየተረኩት ነው እና ደግሞ እየተኖረ ነው ጠይቀናል ብዙ ትልልቅ ሰዎችም ስላሉ የተኖረውን ህይወት ነው